በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ወር በገባ በስድስት የሚነበብ የሚጸለይ የአባታችን የአዳምና የእናታችን የቅድስት ሔዋን ገድላቸውም አንብበን እንጀምራለን። የአባታችን አዳም የእናታችን ሔዋን ረድኤት በረከት ቃል ኪዳን አማላጅነት ከመላ ሕዝበ ክርስቲያን ከሀገራችን ኢትዮጵያ ከኦርቶዶክስ ተዋሕዶ ሃይማኖታችን ጋር ይሁንልን አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸውና በረከታቸው ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከሀገራችን ከመላ ሕዝበ ክርስቲያን ጋር ለዘላለም ይኑር አሜን። ከዚህ በኋላ የእግዚአብሔር ቃል ወደ አዳም እንዲህ ሲል መጣ። አዳም ሆይ የምትፈልጋት ንጽሕ ሕይወትን ዛሬ አልሰጥህም። 5500 ዘመን ሲፈጸም አንተ ሔዋን ዘሮች ምእመናንም ሕያው ሆነው ለዘላለም ትኖር ዘንድ ከዕፀ ሕይወት እንድትበላ ሰጥሃለሁ እንጂ ይህ 43ቱን ቀን ሕግ የመተላለፍህን ዋጋ አይከፈልም። አዳም ሆይ በውስጧ የተሰወርህባት ዕፀ ሕይወትን ትበላ ዘንድ ሰጠው። አንተም ሔዋንም ከእርሷ ብሉ፣ እኔ ልመናህን ቸል አልልም፣ ተስፋህንም ያለ ዋጋ አልመልስም። የገባሁልን ቃል ኪዳን እስኪፈጸም ድረስ ልቡናህን አጽና። እግዚአብሔርም ከአዳም ጋር ንግግሩን አቆመም። አዳምም ወደ ሔዋን ተመለከተ። ተነሺ፣ ያንቺን የበለስ ፍሬ ውሰጂ፣ እኔም ሌላውን ወስዳለሁ፣ ወደ ቤታችን እንሂድ አላት። አዳምና ሔዋንም ተነስተው ወደ ቤታቸው ሄዱ። የፀሐይ መግቢያም ሰዓት ነበር። ከእርሷ ይበሉ ዘንድም አስቸኮለቻቸው፣ አጓጓቻቸው። አዳምም ሔዋን ከዚህ የበለስ ፍሬ በላ ዘንድ እፈራለሁ፣ እርሷን ከመብላት የተነሳ የሚደርስብኝን አላውቅምና አላት። አዳምም አለቀሰ፣ እንዲህም እያለ ይጸልይ ዘንድ በእግዚአብሔር ፊት ቆመ። አቤቱ ጌታችን ሆይ ከዚህ የበለስ ፍሬ እንዳልበላ ሆዴን ሙሉ አድርገው፣ ከእርሷ በበላው ጊዜ ምን ትጠቅመኛለች? ከእርሷ እሻ ዘንድ እኔ ምን እፈልጋለሁ? አቤቱ ፈጣሪ ሆይ ባለቀች ጊዜ እርሷን እፈልግ ዘንድ ለምን እሻለሁ? ዳግመኛም ከእርሷ ብበላ በእርሷ ምክንያት የሚመጣብኝን አላውቅምና አለ። የእግዚአብሔር ቃልም ወደ አዳም እንዲህ ሲል መጣ። አዳም ሆይ ይህ ጥበቃ፣ ይህ ድካም፣ ይህ ትጋት፣ ይህ ፍርሃት ሕጌን ከመተላለፍ አስቀድሞ ለምን አልነበረም? ነገር ግን አዳም ሆይ በዚህ ቻላፊት ምድር በምትኖርበት ዘመን እንስሳዊ ባህሪ ያለው የሰውነት በርትቶ በኃይል እስኪቆም ድረስ ያለ ምድራዊ ምግብ መኖር አይችልም አለው። እግዚአብሔርም ከአዳም ጋር መነጋገሩን አቆመ። አዳም የበለስ ፍሬ ወሰደ፣ በወርቅ ብትሮች ላይ አስቀመጣት። ሔዋንም የበለስን ፍሬ ወስዳ በጣን ላይ አስቀመጠቻት። ከፍሬዎቹ እያንዳንዱም ሚዛኑ በአንተ ዘንድ እንዳለ ሆነ። ከዚች ምድር ፍሬ በገነት ያለው ፍሬ እጅግ ታላቅ ነውና። አዳምና ሔዋን ግን እንዳስለመዱ እስኪነጋ ድረስ ሌሊቱን ሙሉ ቆመው ቀሩ። ፀሐይ በወጣ ጊዜ ጸሎታቸውን ጨረሱ። ከጸሎቱ ፍጻሜ በኋላ አዳም ሔዋንን፣ ሔዋን ሆይ ከገነት በስተሰሜን በኩል ነይ፣ ለአራት የሚከፈል ባህር የሚመነጭ ምንጭ ወዳለበት ቦታ እንሂድ አላት። የሕይወት ውሃን ይስጠን፣ ከእርሱም ያጠጣን ዘንድ እግዚአብሔርን እንለምነው። ሕያው እንዳንሆን እግዚአብሔር ከዕፀ ሕይወት አላበላንምና በምድር ውሃ የሚያረካን ዘንድ ከሕይወት ውሃ ይሰጠንም ዘንድ እርሱን እንለምን። ሔዋንም ይህን ቃል ከአዳም በሰማች ጊዜ እሺ አለችው። ከገነት ትንሽ ከምትርቅ የውሃ ምንጭ ድንበር ወደ ገነት ጫፍ ተነስተው መጡ። በእግዚአብሔር ፊት ይጸልዩ ዘንድም ቆሙ። ወደ እነርሱ ይመለከት፣ ይቅር ይላቸው፣ የልመናቸውን ዋጋ ይሰጣቸው ዘንድ ለመኑት። ከሁለቱ ጸሎት በኋላ አዳም እንዲህ በሚል ቃል በእግዚአብሔር ፊት ጸሎት ጀመረ። አቤቱ አምላክ ሆይ በገነት በነበርኩ ጊዜ ከዕፀ ሕይወት ስር ሲፈሱ ውሃዎችን ያይ ነበር፣ ልቤም አይመኛቸውም ነበር። ስጋዬም ከእነርሱ ይጠጣ ዘንድ አይሻም፣ ጽምንም አያውቅም ነበር። ዛሬ ከምንኖርበት ይልቅ እኔ ሕያው ነበርሁና ሕያዋን ደግሞ የሕይወት ምግብ አያስደንቆም። አቤቱ ዛሬ ግን ስጋዬ ከመጠማቱ የተነሳ ደረቀ፣ የሞተ ሰውም ሆንኩ። እድን ዘንድ የሕይወት ውሃን ስጠኝ። አቤቱ በምሕረትህ ከዚህ ፈተና፣ ስቃይ፣ ግርፋት አድነኝ። በገነትህ ምድር የምትኖር ከሆነ ከዚህ ምድር ወደ ሌላ ምድር አውጣን አለው። የእግዚአብሔር ቃልም ወደ አዳም እንዲህ ሲል መጣ። አዳም ሆይ እረፍት ወዳለባት ሌላ ምድር አውጣን የምትለው ከዚህ ምድር ሌላ ምድር የለም፣ እረፍት ያለባት መንግስተ ሰማያት እንጂ። ወደ እርሷ መግቢያህ ደግሞ በአሁኑ ጊዜ አይደለም፣ የመከራው ጊዜ ከተፈጸመ በኋላ ነው እንጂ። እኔ አንተን፣ ጻድቃን ዘሮችህንም ወደ ሰማይ አሳርጋለሁ። አንተ ዛሬ የምትፈልጋትን ለአንተም ለእነርሱም እረፍትን እሰጣለሁ። ጠጥተህ ሕያው ትሆን ዘንድ የሕይወት ውሃን ስጠኝ ማለት በዚህ ዕለት የሚሆን አይደለም።
ወደ ሲኦል በመወርድበት የብረት በሮችንም በመሰብርበት የብረት ሰንሰለቶችንም በመቀጠቅጥበት ጊዜ ነው እንጂ በገነት ታርፍ ዘንድ በቸርነቴ የጻድቃንን ያንተንም ነፍስ አድናለሁ ይህም እስከ ለተ ፍጻሜ ድረስ ነው ዳግመኛም የምትሻው የህይወት ውሃ ዛሬ በዚህ ዕለት የሚፈጸምልህ አይደለም በጎልጎታ ምድር በአንተ ራስ ላይ ደምን በማፈስበት ዕለት ነው እንጂ በዚያን ጊዜ ደሜ የህይወት ውሃ ይሆንልሃል ላንተ ብቻ አይደለም ከዘሮችህ የሚያምኑብኝ ሁሉ ነው እንጂ እርሱም ህይወትም እረፍትም ይሆንላቸዋልና ዳግመኛም እግዚአብሔር አዳምን አለው አዳም ሆይ በገነት በነበርክ ጊዜ ይህ መከራ ባንተ ላይ አልደረሰብህም ትእዛዜን በተላለፍክ ጊዜ ይህ ሁሉ መከራ ደረሰብህ እንጂ ዛሬ ግን ስጋህን መብል መጠጥ የሚያስጨንቀው ሆነ ባንተ ዘንድ ከመሬት የሚፈልቀውን ውሃ ጠጣ አለው እግዚአብሔርም ከአዳም ጋር ንግግሩን አቆመ አዳምና ሔዋንም ለእግዚአብሔር ሰገዱ ወደ ውሃ ምንጭም ተመለሱ ወደ ቤትም ሄዱ ቀትር የቀን እኩሌታም ሆነ ወደ ቤት በቀረቡ ጊዜ ታላቅ እሳትን ተመለከቱ አዳምና ሔዋንም ያን ጊዜ ፈርተው ቆሙ አዳምም ሔዋንም ከቤታችን ያለው እሳት ምንድን ነው አላት እኛ ስራ አንሰራምና የምንጋግርበት ወጥም የምንሰራበት ሀብት የለንምና የዚህችን እሳት ምሳሌዋን ስሟን አናውቅም እግዚአብሔር ሱራፊን የእሳት ሰይፍ አስይዞ በላከው ጊዜ ነው እንጂ እርሱ ያብረቀርቃል ያበራል ከመፍራታችን የተነሳ ወደቅን እንደ ሞተ ሰውም ሆንን ዛሬም ሔዋን ሆይ እግዚአብሔር በእኛ ላይ ይቆጣ ዘንድ ወዷል ከእርሷም አባረረን አላት ሔዋን ሆይ ዳግመኛም ከዚህ ሌላ ቤት ሳለን ትእዛዙን ተላለፈ እርሱም ቤታችንን ትዞራት ዘንድ እሳትን እስከ መላክ ደረሰ ወደ ውስጧም እንገባ ዘንድ አንችልም ከእግዚአብሔር ፊትስ የተንሸሻልን በገነት ውስጥ አያሳድረንም ከጥሩ ነገሯም ሁሉ ከልክሎናል በዚህስ ቤትም አኖረን እስክንጽናና ድረስ በውስጧ መከራውን ጨለማውንና ፈተናውንም ታገሰን ዛሬም ወደ ሌላ ምድር ከወጣን በውስጧ የሚሆነውን ማን ያውቃል ምድር ምን እንደሆነች ከዚች ጨለማን ፈጽሞ የጨለመች እንደሆነች ማን ያውቃል በዚህ ምድር ቀን ይሁን ጨለማ ማን ያውቃል ሩቅ ወይም ቅርብ እንደሆነችስ ማን ያውቃል ሔዋን ሆይ እግዚአብሔር ከገነት ወዴት ያርቀን ዘንድ ይሻል ሔዋን ሆይ እግዚአብሔር ትእዛዙን በመተላለፋችን ይህን ማየት ቢከለክልን ሁል ጊዜ እርሱን እንለምናለን እግዚአብሔር ከተጽናናንባት ከዚህ ምድር ላይ ወደ ሌላው ኃላፊ ምድር ያወጣን ዘንድ ይፈልጋል ነፍሳችንም ይገድላል ከምድር ገጽም ያጠፋን ዘንድ ይሻል ሔዋን ሆይ ከገነት በራቅን ጊዜ ዳግመኛም እግዚአብሔር የት እናገኘዋለን ወርቁን እጣኑን ከርቤውን የበለሱን ፍሬ ይሰጠን ዘንድ እንለምነው ዳግመኛም ያጽናናን ዘንድ የት እናገኘዋለን በገባልን ቃል ኪዳን ባሰበን ጊዜ የት እናገኘዋለን አላት አዳምም ዝም አለ አዳምና ሔዋንም ወደ ቤታቸው ይመለከቱ ነበር እሳትም በዙሪያው ተወጣ ነበር ይህች እሳትም ከሰይጣን ነበረች እርሱ ከጽዋት የደረቁ ሳሮች ሰብስቦ ተሸክሞ ወደ ቤት አምጥቷልና ቤቱን ያቃጥል ዘንድም በውስጣቸው እሳትን ጨምሮባቸዋልና ይህን የሚያደርገው አዳምና ሔዋን እንዲያዝኑ በእግዚአብሔርም ተስፋ እንዲቆርጡ እንዲክዱትም ያደርጋቸው ዘንድ ነው ነገር ግን በእግዚአብሔር ቸርነት ቤቱን ያቃጥል ዘንድ አልቻለም እግዚአብሔር በቤቱ ዙሪያ መልአኩን ላከ እሳቷ እስክትጠፋ ቤቷን ይጠብቃት ዘንድ ከቀኑ የጀመረች እሳት እስኪነጋ ድረስ ትነድ ነበርና ቀኑም 45ኛው ቀን ነበር አዳምና ሔዋንም ቆመው እሳቱን ይመለከቱ ነበር ከእሳቱ ፍርሃት የተነሳ ወደ ቤት መቅረብ አልቻሉም ሰይጣንም የእሳቱ ነበልባል ፈጽሞ ከፍ እስኪል ድረስ እንጨት እየተሸከመ ወደ እሳቱ ያረውር ነበር ቤታቸውም ተሰወረች ከእሳቱ ብዛት የተነሳ ቤቷ ትቃጠላለች ብሎ አስቦ ነበርና ነገር ግን የእግዚአብሔር መልአክ ይጠብቃት ነበር ሰይጣንም ይራገብ ዘንድ አልቻለም በእርሱ ላይ የሰለጠነ ይሆን ዘንድ አልከፋበትም ከእርሱ በሚወጣውም ቃልም አላዘኑም በዚህም ልቡናውን ያጸና ነበር የእግዚአብሔር ቃል እስኪመጣ ድረስም ክፉ ነገር አልተናገሩም አገልጋዮችን ያሳት ከሰይጣን ሆይ ወግድ እስኪለው ድረስ አንተ መጥፋታቸውን ትሻለህና ምሕረቴ ባትከለክለኝ አንተንም ሰራዊትንም ከምድረ ገጽ ባጠፋሁህ ነበር እስከ ዓለም ፍጻሜ ድረስ ታገስኩህ እንጂ አለው ሰይጣንም ከእግዚአብሔር ፊት ሸሸ እሳቷም በቤቱ ዙሪያ ቀኑን ሁሉ ትነድ ነበር ይህም አዳምና ሔዋን ከገነት ከወጡ በ47 ቀን ነው የእሳቱ ነበልባል ትንሽ እንደቀዘቀዘ ባዩ ጊዜ እንዳስለመዱት ይገቡ ዘንድ ወደ እርሷ መሄድን ጀመሩ ነገር ግን ከእሳቱ ነበልባል የተነሳ አልቻሉም አዳምና ሔዋንም ከቤታቸው በመካከላቸው ካለው የእሳት ነበልባል የተነሳ ማልቀስ ጀመሩ የእሳቱ ነበልባልም ወደ እነርሱ ቀረበ እነርሱ ፈሩ አዳምም ሔዋንም በመካከላችን ያለች ይህችን እሳት ተመልከች ከዚህ ቀድሞ እሺ ትለን ነበር
هجون كتلال لفن بوالاقن اندك ادمو الشات لنم انيا يتفترون دنبر تلال لفن اللنا عكالاك تن تبايا اكترم تلوتم يساعد كن تبايا ياوي تفترو عال تلوتم سلونم بنيا لي حيال هونج ودرسوا بكرر بجزي سيقاتشن انا قاتلتشن عدم بزيادر فيت اندي سلكوما النادر بازا اند بازا سهننا ببيتاتشن بنيا مككل يلي يتشد ساعت تملكت انهو مقبات هالشالن منا እግዚአብሔር አዳምን ሰማው ቃሉንም ወደ እርሱ ላከ አዳም ሆይ ይህን ሰዓት ተመልከት ከምታስደስት ከማረክ ከገነት ይልቅ ነበልባሏ ላባ ምንድነው አንተ በሕግ ጥላ ስር ሳለ ፍጥረታት ሁሉ ይሰግዱልህ ነበር ትእዛዜን በተላለፍ ጊዜ ግን ፍጥረታት ሁሉ ባንተ ላይ አመጹ ጸኑ ዳግመኛም አዳም ሆይ ተመልከት እንደኔ በመልኩታይ ክብር ከፍ ከፍ ያደርግህ ዘንድ ቃል ይገባል ሰይጣን ቃሉን አልፈጸመልህ طلعت هنا هنجي لا قتله ودو يهن سات يزغاجو ارسو نو ادم هوي عند كان سنكون قالو لمن الف صملهم تزازون بسما غزي بانت لاي ينبرو كبر تغففجي ادم هوي كانت غار يهن قال كيدان بمادرغو انتن يودد يمسلحلن ويم ود لاي لموطت يمشا مسلهن مسلهن ይህን የሚያድርግ አይደለም አዳም ሆይ ባንተ ላይ ስላለው ፍቅሩ አይደለም ከብርሃን ወደ ጨለማ ከታላቅነት ወደ ታናሽነት ከክብር ወደ ሐሳር ከደስታ ወደ ሐዘን ከረፍት ወደ ፍጹም ድካም ሊያወጣህ ይወዳል እንጂ ዳግመኛም እግዚአብሔር አዳምን አለው ሰይጣን በዚህ መልክ በቤት ዙሪያ ያደረገውን ይህን ሰዓት ተመልከት ቃሉን ከሰማችሁ እርሱ አንተንም ዘርህን ይዞርሃል ይፈትናል በእሳትም ይገዛሃልና ከሞታችሁም በኋላ ወደ ሲኦል ትወርዳላችሁ የእሳት ነበልባልንም ታያላችሁ ባንተና በዘርህ ላይም ይከባል ከርሱ መድኃኒት አይገኝላችሁም ቃሌ ወልድ አምላክ ኢየሱስ ክርስቶስ እስኪመጣ ድረስ ከሰዓቱ ብዛት የተነሳ ዛሬ ወደ ቤት መግባት እንዳልቻል በቃል ኪዳኑ የመጨረሻው ዕለት መንገዱን ይለይልሃል ፈጥነህ ወደ እርሷ ትገባ ዘንድ አይደለም ቃሌም በውስጧ ነው መንገድህንም ይለይልሃል ወደ ረፍትም ትገባለህ እግዚአብሔር አዳምን በሰዓቷ ላይ ጠራው አዳም ወደ ቤቱ እስኪሻገር ድረስ በእግዚአብሔር ትእዛዝ ሳቷ ተከፈለች ለአዳምም መንገድ ሆነችው እግዚአብሔር ከአዳም ጋር ንግግሩን አቆመ አዳምና ሔዋንም ወደ ቤታቸው መሄድ ጀመሩ ከሳቱ መንገድ በደረሱ ጊዜ ሰይጣን ባውሎ ንፋስ አምሳ ለሳቱ ንፋስ አለባቸው በአዳምና በሔዋን ላይም የእሳት ፍም አደረገባቸው ሰውነታቸው ከልብስ የተራቆተ ነበርና የእሳቱ ፍም ስጋቸውን አቃጠለው ከሳቱ ንብልባል ማቃጠል የተነሳ አዳምና ሔዋን አለቀሱ አቤቱ ጌታችን አድነን አታቃጥለን በዚህ በሚያስጨንቅ ስቃይ ማትግረፈን ትእዛዝህን እንደምትተላለፋችልም አትቅጣን እያሉ አለቀሱ እግዚአብሔር ሰይጣን በእሳት ያቃጠለውን ስጋቸውን ተመለከተ ሌላውን መልአኩን ላከ የእሳቱን ፍም ከነርሱ አስወገደ በስጋቸው የቀረ እሳት ግን ነበር እግዚአብሔርም አዳምን አለው ላንተ አምላክነትን ትቢትን ይሰጥህ ዘንድ ይወደደ የሰይጣንን ወዳጅነት ተመልከት እነሆ በእሳት አቃጠለ ከምድር መጥፋትህንም ይሻል አዳም ሆይ ወደ እኔ ተመልከት የፈጠርኩህ እኔ ከእርሱ ስንት ጊዜ አዳንሁ እርሱ ቢሆን ኖሮ ባጠፋህ ነበር ዳግመኛም ሔዋንን አላት በገነት ውስጥ ቃል የገባልሽ እነሆ ይህ ነው ከዕፀ በለስ በበላችሁ ጊዜ አይናችሁ ይገለጣል አማልክትም ትሆናላችሁ ክፉና በጎንም ታውቃላችሁ አለሽ እነሆ ስጋችሁን በእሳት አቃጠለው ከገነት ጣዕም ይልቅ የእሳትን ጣዕም አቀመሳችሁ ክፉ የሆነ የእሳትን መቃጠል አሳያችሁ አይኖቻችሁም መልካምን አላዩ በኔ ዘንድ በውስጧ ያላችሁ ገነትን አያችኋት ከሰይጣን የደረሰባችሁ ክፉ ነገር ሁሉ አያችሁ አምላክነትንም ለእናንተ ሊሰጣችሁ አይችልም የሚያስደስት ቃል ኪዳንም አይፈጽምላችሁም ለእናንተ ከእናንተ በኋላ ለሚመጣው ዘራችሁ መራራ ሆነባችሁ እንጂ እግዚአብሔርም ከእርሱ ጋር ንግግሩን አቆመ አዳምና ሔዋንም ወደ ቤት ገቡ ስጋቸውን ካቃጠለው ከእሳቱ የተነሳ ፈርተው ነበር አዳምና ሔዋንን ከዚህ ዓለም አሁን ስጋችንን ያቃጠላት እሳት በሞትን ጊዜማ ሰይጣን ነፍሳችን እንዴት ያቃጥለው ይሆን እነሆ ድነታችን ሩቅ ነውና ወዮል ይቅሪ ለንዘድ ቃል ኪዳኑ ይፈጽምልን ዘንድ እግዚአብሔር ቃል በጣሉ ከዚህ በኋላ አዳምና ሔዋን ቤቱን ዞሩ ዳግመኛም ወደ እርሷ በመግባታቸው ከእርሷ ሊባረኩ ፈለጉ በሐሳባቸው ሁለተኛ ፈጽሞ ወደ እርሷ የማይገቡ ይመስሏቸው ነበርና የጻሃይን መግባት በተመለከቱ ጊዜ የሰዓቱ ዋይ ወደ አዳምና ወደ ሔዋን ወደ ቤታቸው ውስጥ ገባ በውስጧ ይተኙ ዘንድ አልቻሉ ጻሃይ ከገባች በኋላ ከቤት ወጡ ከገነት ከወጡ በኋላ እለታቱ 47 ተደብሩ አዳምና ሔዋንም እንዳስለመዱት ወደ ገነት ተራራ ስር
በዚያ የተኙ ዘንድ በደላቸውንም ይቅር ይላቸው ዘንድ ወደ እግዚአብሔር ቆመው ጸለዩ። በተራራው ራስ ትግርጌም ተኙ። የመልካም ነገር ጠላት ሰይጣንም በህሊናው እንዲህ ይል ነበር፣ እግዚአብሔር ለአዳም የድነት ቃል ኪዳን ገብቶለታል፣ ከሚደርስበት ጸዋትወ መከራ ሁሉ ያድነው ዘንድ ለእኔ ግን ቃል ኪዳን አልገባልኝም፣ ከመከራም አላዳነኝም። የነበርሁበትን መንግስቱንም እርሱን ዘሩንም ያኖሩ ዘንድ ቃል ኪዳን ገብቶለታል። እኔ አዳም ልግደል፣ ከእርሱ የተነሳ መሬት ትከለከል ዘንድ ለእኔ ብቻም ትሆን ዘንድ በሞተ ጊዜ መንግስተ ሰማያት የሚወርስ ዘር አይቀርለትም አያገኝም፣ መንግስቴም ለእኔ ሆና ትቀራለች። እግዚአብሔርንም ያስጨንቋል፣ እኔንም ሰራዊቴንም ወደ እርሶ ይመልሰኛል አለ። ከዚህ በኋላ ሰይጣን ሰራዊቶቹን ጠራቸው፣ ሁሉም መጥተው ከእርሱ ዘንድ ደረሱ። አቤቱ ጌታችን ሆይ ምን ታደርግ ዘንድ ትወዳለህ አሉት። እናንተ ታውቃላችሁ ይህ አዳምን ከመሬት የፈጠረ እግዚአብሔር ነው፣ መንግስታችን የወረሰ እርሱ ነው። ኑ ተሰብስበን እንግደለው፣ ወይም ድንጋይ በላያቸው ጥለን እርሱንም ሔዋን እንግደል ኑ አላቸው። እነርሱም ሰሙት። አዳምና ሔዋን ወደሚገኙበት ተራራ ቦታ መጡ፣ እነርሱ ግን ተኝተው ነበር። ሰይጣንም ከሰራዊቱ ጋር ታላቅ ድንጋይ አንስቶ ሳያዛንፍ በትክክል ጣላት። ቦታዋ ድንጋያማ ገደላማ ስለሆነ ድንጋይ በላያቸው በወደቀ ጊዜ ድንጋይ ከእነርሱ ወደ ጉድጓድ ይገባል፣ እነርሱም ይድናሉ እንጂ አይሞቱም ብሎ በህሊኑ አስቧልና። ሰይጣንም ይችን ድንጋይ በትክክል በላያቸው ጣላት። ከእነርሱ ወደ ሌላ አቅጣጫ እንዳትሄድ በላያችሁ በጣላችኋት ጊዜም ሽሹ እንጂ አትቁሙ አላቸው። እነርሱም እንዳዘዛቸው አደረጉ። ድንጋይቱ ወደ አዳምና ወደ ሔዋን ስትወርድም እግዚአብሔር በአዳምና በሔዋን ላይ እንደ ድንኳን ትሆንላቸው ዘንድ እንዳትጎዳቸው ማዘዛት። በእግዚአብሔር ትእዛዝም እንደዚሁ ሆነች። ድንጋይዋ በወደቀች ጊዜ ከእርሷ የተነሳ ምድር ተናወጠች፣ ከታላቅነቷም የተነሳ ታወከች። መሬት ከመናወጠው ከመታወቀም የተነሳ አዳምና ሔዋን ከእንቅልፋቸው ነቁ። ለእነርሱም ድንጋዩ እንደ ድንኳን ሆኖላቸው አገኙት። እነርሱም ከሰማይ በታች እንደሆኑ አላወቁም፣ እነርሱም በድንኳን ስር አልነበሩምና አይተፈሩ። አዳምም ሔዋንን ይህ ተራራ ስለምን ዝቅ አለ? መሬት ስለምን ተናወጠች ታወከች? ይህችን ድንጋይስ በእኛ ላይ እንዴት ተጋረደች? እግዚአብሔር ሊመታን በእስር ቤትም ሊያስረን ይወዳልን? አላት። ያለ ትእዛዙ ከቤት በመውጣታችን በእኛ ላይ ሊቆጣ መሬት ሊያሰምጥብን ነውን? አላት። እኛ በፍቃዳችን አድርገናልና ከቤት በወጣን ጊዜም አልመረመርነውም፣ ልብ አላደረግነውም፣ ወደዚህ ቦታ መጣን አላት። ሔዋንም ምድር ስለኛ የምትናወስ ከሆነ አዳም ሆይ ወዮልን፣ ግርፋታችን በዛ፣ ነገር ግን ወደ እግዚአብሔር እንጸልይ ዘንድ ተነስ፣ በእኛ ላይ ስለተከለከለች ስለተጋረደች ያሳውቀን ዘንድ አለችው። አዳምም ይህን ተጋድሎ ያሳውቀው ዘንድ ወደ እግዚአብሔር ቆሞ ጸለየ። አዳምም እስኪነጋ ድረስ ለጸሎት ቆሞ ነበር። አዳም ሆይ ከቤት በመውጣት ማን አስወገደ? ወደዚህ ቦታ እንዴት መጣህ? የሚል እግዚአብሔር ቃል መጣ። አዳምም እግዚአብሔርን ወደ ቤት በሚገባው የእሳት ነበልባል ምክንያት እኛ ወደዚህ ቦታ መጣን አለው። እግዚአብሔርም አዳምን አዳም ሆይ የአንዲትን ቀን የእሳት ዋይ አትፍራ፣ በሲኦል ብትኖርስ እንዴት በሆን? አዳም ሆይ አትፍራ፣ እመታህም ዘንድ ይህን ድንጋይ ላይ እኔ እንደጋረድኩብህ በልብህ አታስብ፣ አምላክ ለመሆን ቃል የተገባባኸው ሰይጣን እንዳይመታህ ነው እንጂ። ሕይወታችሁን ከምድረ ገጽ ያጠፋችሁ ዘንድ በአንተና በሔዋን ላይ የወረደው ይህ ድንጋይም ታላቅ ነው። ነገር ግን በቸርነቴ ይችን ድንጋይ በላያችሁ ትኖር ትጋረድም ዘንድ አዘዝኳት አለው። በቦታችሁ ያለ ይህ ድንጋይ ምልክት ነው። አዳም ሆይ ይህ ምልክት ወደዚህ ምድር በመጣው ጊዜ ሰይጣን እኔን ለመግደል የአይሁድን ሕዝቦች ያስነሳል፣ በድንጋይ ውስጥ ይጨምሩኛል፣ ታላቅ ድንጋይ የሚገጥሙብኛል፣ በድንጋይ ውስጥ 3 ማለት 3 ሌሊት እቆያለሁ፣ በሶስተኛውም ቀን እነሳለሁ፣ ለአንተም ለሚያምኑብኝ ዘሮችም ድህነት ይሆናል። አዳም ሆይ 3 ማለት 3 ሌሊት እስኪፈጸም ድረስ ግን ከድንጋይ አላወጣህም አሉ። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምና ሔዋንም ጌታችን እንደነገረው 3 ማለት 3 ሌሊት በድንጋይ በታች ቆዩ። ዳግመኛም ከቤት ስለመውጣታቸው ያለ እግዚአብሔር ትእዛዝ ወዳሉበት ቦታ ስለመምጣታቸው አዘኑ። ከ3 ማለት ከ3 ሌሊትም በኋላ እግዚአብሔር ድንጋዩን ፈታው፣ ለቀቀው፣ ከውስጧም አወጣቸው። ስጋቸውንም የደረቀ ሆነ። ከለቅሶ ከሐዘን የተነሳ ዓይኖቻቸው ታወቁ፣ ፈዘዙ። አዳምና ሔዋንም ወደ ቤታቸው ዕቃ ቤት ሄደው ገቡ። በዚህች ዕለትም እስከ ምሽት ድረስ ይጸልዩ ዘንድ ቆሙ። ይህም አዳምና ሔዋን ከገነት ከወጡ ከ50 ቀን በኋላ ነበር። ዳግመኛም አዳምና ሔዋን ወደ እግዚአብሔር ይጸልዩ
በዚህ ችለት ምህረትን ከእግዚአብሔር ዘንድ ይለምኑ ከቤታቸው ተነሱ። በነጋ ጊዜ አዳም ሔዋንን ለስጋችን ስራ እንሰራ ዘንድ ነይ እንዳላት ከቤትም ወጡ። ስጋቸውን የሚሸፍኑበት ይፈልጉ ዘንድ ከደቡብ ወደ ገነት ጫፍ ደረሱ። ነገር ግን ስራን አያውቁም ነበርና አላገኙም። ስጋቸው በደም የታለለች የተሸፈነች ሆነች። ከቅዝቃዜውና ከሙቀቱ የተነሳ ዲዳ ሆኑ። አዳምም ስጋቸውን የሚሸፍኑበትን ያሳያቸው ዘንድ ፈልጎ በእግዚአብሔር ፊት ቆመ። የእግዚአብሔርም ቃል እንዲህ ሲል መጣለት፣ አዳም ሆይ ሔዋንን ይዘህ ከዚህ ቀደም ወደ ጾማችሁበት ባህር ኑ። በዚያም አንበሶች ስጋቸውን የበሏቸው የበጎችን ቆዳ ታገኛላችሁ። የቀረውን ቆዳችሁ ውሰዱ፣ ልብስ አድርጋችሁ ልበሱታለሁ። አዳምም ይህን ቃል ከእግዚአብሔር በሰማ ጊዜ ሔዋንን ይዞ ከደቡብ ጫፍ ይጾሙበት ወደ ነበረው የውሃ ምንጭ ወዳለበት ወደ ሰሜናዊ የገነት ጫፍ ተመለሰ። በመንገዱም ሲሄድ ከቦታው ከመድረሳቸው በፊት ክፉ ሰይጣን ከአዳም ጋር ስለ ልብሱ ስለ ስቃዩ ሲነጋገር የእግዚአብሔርን ድምፅ ሰማ። ሰይጣንም የበጎች ቆዳ ካለበት ቦታ ፈጥኖ ሄዶ ይወስደው ዘንድ ወደደ። አዳምና ሔዋን እንዳያገኟቸው በእሳት ያቃጥላቸው ወደ ባህር የሚጥላቸው ዘንድ ወደደ። ግን በወደደ ጊዜም የእግዚአብሔር ቃል ከወደ ሰማይ መጣ። አዳምና ሔዋን ወደ እርሱ እስኪመጡ ድረስም በእነዚህ ቆዳዎች ሌጦች ገመድ አሰሩ። ወደ እርሱ በቀረቡ ጊዜም ከመልኩ የተነሳ ፈሩ። የእግዚአብሔር ቃልም ወደ አዳምና ሔዋን እንዲህ ሲል መጣ፣ በእባብ ተሰውሮ ያሳታችሁ ይህ ነው። የብርሃን ልብሳችሁን የገፈፋችሁ የነበራችሁን ክብር የሚያስቀርባችሁ እርሱ ነው። አዳም ሆይ ታላቅ ስለሆነች አምላክነት ቃል ኪዳን የገባላችሁ እርሱ ነው። በእርሱ ዘንድ መልካም የት አለ? እነሆ ዛሬ መልኩ የከፋ በመላእክት ዘንድ የሚያጸይፍ ሰይጣን ጽኑ ጠላት የሚሰኝ ሆነ። አዳም ሆይ እርሱ የእንስሳትን ምድራዊ ልብስ ወስዶ ያጠፋ ዘንድ ወዷልና ትለብሰው ዘንድም አልተወህም። የተከተላችሁት የዚህን የሰይጣን ደግነቱ ምንድን ነው? ስለ ታዘዛችሁለት የጠቀማችሁስ ምንድን ነው? የሰይጣን ሰራዊቶቹንም አስተውሉ፣ ፈጣሪያችሁ እኔንም ተመልከቱ። የሚደረግላችሁን ጥሩ ስራዬንም አስተውሉ። እነሆ እኔ እስክትደርሱ እስክታዩም ድረስ አሰርኩት፣ ደካማነቱንም ተመለከታችሁ፣ ኃይልም አልነበረውም አላቸው። እግዚአብሔርም ሰይጣንን ከስራቱ ፈጠረው። ከዚህ በኋላ አዳምና ሔዋን ተደነቁ፣ በመፈጠራቸውም በእግዚአብሔር ፊት አለቀሱ። ስጋቸውን ምን እንደሆነች አሰቡ፣ ምድራዊ ልብስም ስለ ችግራቸው አለቀሱ። አዳምም ሔዋንን፣ ሔዋን ሆይ የምንለብሰው የእንስሳት ቆዳ ይህ ነው፣ በለበስነው ጊዜ የሞት ምልክት በእኛ ላይ ገባ። የእነዚህ ቆዳ ሌጦ በጎች እንደሞቱ እንዳረጁም እኛም ዳግመኛ እንደነርሱ እናረጃለን እንሞታለን አላት። አዳምና ሔዋንም ቆዳውን ሌጦውን ይዘው ወደ ቤታቸው ተመለሱ። ወደ እርሱ በተመለሱ ጊዜም እንዳስለመዱ ቆመው ጸለዩ። እንዴት አድርገው ልብስ እንደሚያደርጉት ተቀምጦ እያሰቡም ነበር። ያስረዳቸው ዘንድ መልአኩ ወደ እነርሱ ላከ። መልአኩም አዳምን ከተምር እሾህን አምጣ አለው። አዳምም የእግዚአብሔር መልአክ እንዳዘዘው አመጣ። መልአኩም በፊታቸው ቀሚስ በሚሰፋ አምሳል ያደርገው ጀመር። እየተመለከተም እሾህን ይዞ በውስጡ ተከለው። ዳግመኛ መልአኩ እሾህን በሌጦ በቆዳ ውስጥ እየተሰወሩ እንደ አንድ ወጥ ልብስም የተሰፉ የሆኑ ዘንድ ወደ እግዚአብሔር ጸለየ። እንደ እግዚአብሔር ትእዛዝም እንዲሁ ሆነ፣ ልብስም ሆነላቸው፣ እነርሱም አለበሳቸው። ያን ጊዜም እርስ በርሳቸው ከመተያየት የስጋቸው ራቁትነት ተሰወረላቸው። ይህም በአምሳ አንደኛው ቀን መጨረሻ ሆነ። አዳምና ሔዋንም ስጋቸውን በተሸፈነ ጊዜ ይቅር ካላቸው እርቃናቸውን ከሸፈናላቸው ከእግዚአብሔር ምሕረትን ሽተው ይጸልዩ ዘንድ ቆሙ። በዚህ ችለት በእግዚአብሔር ፊት በጸሎት እያሉ አልታወኩም፣ አልተረበሹም። ንጋት በሆነ ጊዜ እንዳስለመዱ ፀሐይም ሲወጣ ጸሎታቸውን ጸለዩ፣ ከቤትም ወጡ። አዳምም ሔዋንን ከቤት የምዕራቡን ጫፍ አናውቅምና ዛሬ እናየው ዘንድ እንሄዳለን አላት። እነርሱም ወደ ምዕራቡ ጫፍ ይሄዱ ዘንድ ወጡ። ከቤት በራቁ ጊዜም ሰይጣን ወደ እነርሱ መጣ። በሶስት ቀን ጀምረው እንደተራቡ እንደ ሁለት አንበሶችም ተመሰሉ። በቤታቸውና በእነርሱ መካከል ተሰወሩ። እነዚህም ሰባብረው ይበሏቸው ዘንድ ወደ አዳምና ወደ ሔዋን ደረሱ። አዳምና ሔዋንም ከእጆቻቸው ያድናቸው ዘንድ ፈልገው ወደ እግዚአብሔር አለቀሱ። የእግዚአብሔርም ቃል ወደ እነርሱ መጣ፣ ከእነርሱም አስወገዳቸው። እግዚአብሔርም አዳምን አለው፣ አዳም ሆይ የምስራቅን ጫፍ ትተህ በምዕራብ ጫፍ ለምን ትሻለህ? መኖሪያ በዚህ ነው። ዛሬም ወደ ቤትህ ተመለስ። ሰይጣን እንዳያስትህ መከራም እንዳያመጣብህ በዚያው ተቀመጥ። አዳም ሆይ በምዕራብ ጫፍ ከአንተ ዘር ይወጣል፣ ከእነርሱ የተነሳም ይመላል። የሰይጣንን ትእዛዝ በመስማታቸው ስራዎቹን በመከተላቸው በበደላቸውም ያረክሱታል። እኔም በእነርሱ ላይ የጥፋት ውሃን አመጣለሁ፣ ሁሉንም አሰጥማቸዋለሁ። ከእነርሱ ውስጥ የሚቀሩ ጻድቃንን አስቀራለሁ እንጂ ከዚህ ምድር እስከ ምትርቀዋ ምድር ድረስ አወጣቸዋለሁ። አንተ ዛሬ የምትኖርባት ይህች ምድርም
ያለ አንድ ሰው ምድረ በዳውና ትቀራለች። እግዚአብሔር ይህን ነገር ካላቸው በኋላ ወደ ቤታቸው ተመለሱ። ስጋቸውም ደረቀች ከጾም ከጸሎት ከሐዘን ብዛት እግዚአብሔርን ካለመስማታቸው ከመደፋፈራቸው የተነሳ ኃይላቸው ደከመች አለቀች። አዳምና ሔዋንም እስኪነጋ ድረስ ሌሊቱን ሁሉ ይጸልዩ ዘንድ በቤታቸው ቆሙ። ፀሐይ በወጣ ጊዜ አዳምና ሔዋን ከሐዘኑ ስሜት የተነሳ ወዴት እንደሚሄዱ አላወቁም። ቤታቸውን ዞሩት። ከሰሜን ወደ ገነት ጫፍ ይራመዱ ነበር፣ ወደ ጫፍም ይወጡ ዘንድ ጀመሩ። ስፋት ወደ ሌለው የምስራቅ ጫፍ እስኪደርሱ ድረስ ጸሎታቸው ልመናቸው ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ከሁላችንም ጋር ትሁን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዘለለ አበሳነ ወጌጋየነ ከመ ንሕነኒ ወአበሳነ ኢታብአነ ዘወጌጋየነ ወኀላነ እምኩሉ ኢያሱ መንግሥተ ኃይል ወስብሐት ለዘላለም። በሰላመ ገብርኤል መልአኩ እግዚአብሔር ይማረም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ ልስቱ ብሩክ ሪከርስ ይታፈስ ይፍስቶ ምንት እግዚአብሔር ምስለኪ ጸልይ ወሳለ ምረታ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ